Bismillah ar-Rahman ar-Rahim, alhamdulillah rabbil alameen, as-salatu wassalamu ala rasulillah wa ala alihi wa sahbihi ajma'in. Assalamu alaikum wa rahmatullahi wa barakatuh. የተወደዳችሁ እና የተከበራችሁ ተመልካቾቻችን እነሆ ሳምንታዊው ሂጅራ ቢዝነስ መሰናዷችን አሁን ወደ እናንተ መቅረቡን ጀምሯል። ሂጅራ ቢዝነስ መሰናዶ በትኩረቱን በኢኮኖሚና ቢዝነስ ጉዳዮች ላይ ያደረገ ነው። ሂጅራ ባንክ ከሚንበር ቲቪ ጋር በመተባበር በየሳምንቱ በዚህ ሰዓት ወደ እናንተ ያቀርብላችኋል። ከስቱዲዮ ውስጥ እናዘጋጃቸው ፕሮግራሞች እንደዚሁ ተሰናድተዋል። ከስቱዲዮ ውጭ እናዘጋጃቸው ፕሮግራሞች አሉን። በተለይ ደግሞ በዜናና መረጃ ሰዓታችን ሽፋን የምንሰጣቸው ጉዳዮች ዓለም አቀፍ እና ሀገር አቀፍ ጉዳዮች ይኖሩናል። እነሱን ተከታተላላችሁ። ሂጅራ ባንክ እንግዲህ ማህበራዊ ኃላፊነቱን ከመወጣት ባሻገር በቢዝነስ እና ኢኮኖሚ ላይ ያለን ዕውቀትና ግንዛቤ ማሻሻል ላይ ትኩረት አድርጎ እያዘጋጀ ወደ እናንተ የሚያቀርብላችሁ ልዩ ፕሮግራማችን ነው። ስለምትከታተሉን እጅግ አድርገን እናመሰግናለን። እንግዲህ ዛሬ ከስቱዲዮ ባለፉት ሁለት ክፍሎች የመጀመሪያው ክፍል በሐላልና ሐራም ጉዳዮች ላይ እስላም ትኩረቱን አድርጎ የሚያስተምረ ምንድን ነው የሚለው ላይ በደንብ አንደርስታንድ ለማድረግ ሞክረናል። በክፍል ሁለት ዝግጅታችን ደግሞ በተለይ ደግሞ ወለድ ወይም አራጣ እንደዚሁ የገንዘብ ስርዓትን ከዛ ባሻገር ደግሞ ብድር ምንድን ነው ትርጉምና ሐሳቡ የሚለውን ጨምሮ ባሳለፍነው ሳምንት ተከታትለናል። ዛሬ በሶስተኛው ክፍል ደግሞ እስላሚክ ባንኮች ይዘውልን የመጡት መፍትሄ ምንድን ነው እንደተባለው ሐላልና ሐራምን በዛ መልኩ ከተረዳን፣ ሪባ ወለድ የሚባሉ ኮንሴፕቶችን ከተረዳን እስላሚክ ባንኮች ደግሞ ይዘውልን የመጡት መፍትሄ ምንድን ነው፣ በተለይ ደግሞ ሂጅራ ባንክ ይዘውልን የመጣው ምንድን ነው ብለን ቆይታ እናደርጋለን። ሼክ ሰይድ አሊ ሀቢብ የሂጅራ ባንክ የሸሪዓ አማካሪ ናቸው። እንግዲህ ከእሳቸው ጋር ቆይታችን ዛሬም እንደቀጠለ ነው ማለት ነው። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እንጋብዛለን። አስቀድመን ግን ባልደረባዬ ፋኢዛ መሐመድ ያዘጋጀቻቸው መረጃዎች አሉ። እነሱን ተከታትለን እንመለሳለን። ከፕሮግራማችን ጋር በድጋሚ መልካም ቆይታ ይሆንላችሁ። የውጭ ምንዛሬ ተመን በገበያ ዋጋ እንዲገበያይ የተወሰነውን ውሳኔ ተከትሎ ባንኮች በየዕለቱ የሚገበያዩበትን ዋጋ እያወጁ ግብይት እያካሄዱ ይገኛል። ባንኮች ግብይቱን የጀመሩት 1 ዶላር ከ74 ብር በላይ በሆነ ዋጋ በማገበያየት ነበር። በአንድ ሳምንት ውስጥ ይህ የግብይት ዋጋ ከ100 ብር በላይ ደርሷል። በዚህም ሂጅራ ባንክ በሳምንቱ መጨረሻ የአንድ የአሜሪካ ዶላር የመግዣ ዋጋ 102 ብር ከ19 ሳንቲም ሲሆን የመሸጫ ዋጋ ደግሞ 112 ብር ከ92 ሳንቲም ሆኖ ተመዝግቧል። ሂጅራ ባንክ ደንበኞቹ የትኛውንም አይነት የውጭ ምንዛሬ አገልግሎት በተቀላጠፈ መልኩ ከተለያዩ የዓለም ሀገራት ከወዳጅ ዘመድ ገንዘብ ሲላክ አስተማማኝና ደህንነቱን በጠበቀ መልኩ በስዊፍት፣ በሪያ፣ በዳብሽን፣ በዌስተር ዩኒየን፣ በትዩንስ በኩል ከሂጅራ ባንክ መቀበል ይችላሉ። በተጨማሪም አቅራቢያ ወደሚገኝ የሂጅራ ባንክ ቅርንጫፎች ጎራ በማለት የባንኩን ዘርፈ ብዙ አገልግሎቶች ማግኘት እንደምትችሉ ገልጿል። እንዲሁም የሂጅራ ባንክ የሞባይል መተግበሪያ የባንክ አማራጭ የሆነውን ኦምኒ ፕላስን በማውረድ የተሟላ የባንክ አገልግሎት ተጠቃሚ ሆኑ ሲል ጥሪውን አቅርቧል። አራተኛው የዓለም እስላማዊ ቱሪዝም ኮንፈረንስ ሊካሄድ መሆኑ ተገለጸ። አራተኛው የዓለም እስላማዊ ቱሪዝም ኮንፈረንስ የሚካሄደው በማሌዥያ ነው። ኮንፈረንሱ የሚካሄደው በመስከረም ወር እንደሚሆን አዘጋጆቹ አስታውቀዋል። ስለ ኮንፈረንሱ የተናገሩት የማሌዥያ ቱሪዝም የጥበብና ባህል ሚኒስቴር ኮንፈረንሱ ሀገራቸው ለሙስሊሞች የተመቸ መዳረሻ ለመሆን ቁርጠኝነቷን የምታሳይበት ነው ብለዋል። የኮንፈረንሱ አዘጋጅ ማሌዥያ በምታዘጋጀው ድግስ ከቱሪዝም፣ ትራንስፖርትና ተዛማጅ ዘርፎች ከ500 በላይ ተወካዮችን ለማሳተፍ አቅዳ ይዛለች። የዘንድሮ የዓለም እስላማዊ ቱሪዝም ኮንፈረንስ ለሙስሊሞች የተመቸ ቱሪዝም እንዲሁም አካታችነትን ይበልጥ የማስተዋወቅ ግብ ይዟል። አራተኛው የዓለም እስላማዊ ቱሪዝም ኮንፈረንስ መስከረም 1ና 2 2017 ዓመተ ልደት ይከናወናል ተብሎ ይጠበቃል። ቬትናም ለሐላል ምርቶች ቁጥጥር መመሪያ ልታዘጋጅ ነው። የቬትናም ሳይንስና ቴክኖሎጂ ሚኒስቴር የሐላል ምርቶችን ለመቆጣጠር የሚያስችለውን ረቂቅ መመሪያ ማዘጋጀቱን አስታውቋል። ሚኒስቴር መስሪያ ቤቱ የረቂቅ መመሪያውን ለሕዝብ አስተያየት ክፍት ለማድረግ ማቀዱንም ይፋ አድርጓል። የሐላል ምርቶች መመሪያ በስራ ላይ ለማዋል በዝግጅት ላይ በምትገኘው ቬትናም የሙስሊም ዜጎች ቁጥር እጅግ አነስተኛ የሚባል ነው።
ቬትናም አጠቃላይ የህዝብ ቁጥሩ 99 ሚሊዮን ገደማ ሲሆን ከዚህ መሃል የሙስሊሞች ቁጥር 100% አይሞላም። ሆኖም የሀገሪቱ ሳይንስና ቴክኖሎጂ ሚኒስቴር መመሪያውን ማዘጋጀት ያስፈልጋው በየጊዜው ያደገ የመጣውን የሐላል ምርቶች ፍላጎት ከግምት በማስገባት እንደሆነ አሳውቋል። ቬትናም ያዘጋጀችው የመመሪያው ረቂቅ ስታንዳርድና ቁጥጥርን ጨምሮ 5 ዋና ዋና ጉዳዮችን የያዘ ነው ተብሏል። በዚህም የሐላል ምዘና የሚሰጥበት አካሄድ በመመሪያ ረቂቅ ላይ መካተቱን የሀገሪቱ መገናኛ ብዙሃን አስነብበዋል። ከዚሁ ጋር በተገናኘ ቬትናም የሐላል ኤክስፖርት ለማበረታታት የሙስሊሞች ቁጥር ከፍተኛ ከሆኑ ሀገራት ጋር የመግባቢያ ስምምነት ለመፈረም እቅድ እንዳላት ተገልጿል። በዓለም አቀፍ ደረጃ ከፍተኛ እድገት እያስመዘገበ የሚገኘው ሐላል ኢንዱስትሪ 7 ዘርፎችን የሚያቀፍ ሲሆን ኢንዱስትሪው በስሩ ኢስላማዊ ፋይናንስ፣ ሐላል ምግብ፣ ሐላል ፋሽን፣ ሐላል ሚዲያና መዝናኛ፣ የመድኃኒትና ሐላል መዋቢያዎችን ያካትታል። ኢንዱስትሪው በዓለም አቀፉ 2.3 ትሪሊዮን ዶላር ገንዘብ እንደሚያንቀሳቅስ ይገመታል። በትራፎርድ ሊካሄድ የነበረው የሐላል ምግብ ፌስቲቫል በቀኝ ዘመም ነውጠኞች ተቃውሞ ምክንያት ተራዘመ። በዩናይትድ ኪንግደም በግሬተር ማንቸስተር ትራፎርድ ሊካሄድ የነበረው የሐላል ምግብ ፌስቲቫል በቀኝ ዘመም ነውጠኞች ተቃውሞ ምክንያት መራዘሙን አዘጋጆቹ አስታውቀዋል። የሐላል ምግብ ፌስቲቫል አዘጋጆቹ ዝግጅቱን ያራዘሙት በሀገሪቱ ከተሞች የተነሳውን ሙስሊሞችንና ስደተኞችን ኢላማ ላደረገ ተቃውሞ ምላሽ ለመስጠት ነው። የፌስቲቫሉ አዘጋጆች ከሁሉም በፊት ቅድሚያ የሚሰጠው የዜጎች ደህንነት መሆኑን የገለጹ ቢሆንም እስካሁን ድረስ በፌስቲቫሉ ላይ በቀጥታ የተጋረጠ አደጋ እንደሌለ ግን አያይዘው ጠቁመዋል። በዚህ ሳምንት ሊከናወን የነበረው የሐላል ምግብ ፌስቲቫል ከሁለት ሳምንት በኋላ እንዲካሄድ ቀጠሮ ተይዞለታል። ተመልሰናል። ክብራትና ክብራን ተመልካቾቻችን አብራችሁን ስለምትሆኑ እጅግ አድርገን እናመሰግናለን። ኡስታዝና በድጋሚ እንኳን ደህና መጡ። ሰላም አለይኩም። ወአለይኩም ሰላም። እንግዲህ ሳምንቱ እንዴት ነበር? ጥሩ ነው አልሐምዱሊላህ። ያው ድካሙ ልፋቱ አለ። አልሐምዱሊላህ። መርሐባ። ዛሬም ግንኙነታችን ወይም ደግሞ ውይይቶቻችን እንደቀጠሉ ናቸው። ባሳለፍነው ሳምንት እንደዚሁ ከዛም ቀደም ባለው ሳምንት ውይይቶችን አድርገናል። እንደሚያስታውሱት በሐላልና ሐራም ጉዳይ ላይ ያደረግነው ቆይታ ቆንጆ ነበር። ከዛ የገንዘብን መረዳት የሚለው ላይ ዓለም አቀፉንም ሴራውንም ሁሉንም አንስተናል። ኢስላም ደግሞ ያስቀመጣቸው መፍትሄዎች ተብለው የሚጠቀሱ ደግሞ አሉ። ወለድን ለሚሸሽ፣ አራጣን ለሚሸሽ ማህበረሰብ ደግሞ እስልምናችን የሚያስተምረው ነገር አለና በተለይ ደግሞ ሸሪዓዊ ባንኮች ወይም ደግሞ ሸሪዓውን መሰረት አድርገው ስራዎቻቸውን የሚሰሩ ባንኮች የሚሄዱበት መስመር አለ። እንግዲህ ማህበረሰቡን ለማገልገል እስከተቋቋሙ ድረስ በተለይ ደግሞ ሙስሊም ማህበረሰብ የሚጠቀምባቸው መፍትሄዎች ይዘው እንደመጡ ታሳቢ ይደረጋልና አስቀድመን ሸሪዓዊ ባንኮች ወይም ሸሪዓን መሰረት ያደረገ ባንክን ከሌላው ባንክ የሚለይባቸው መሰረታዊ ነጥቦች ምንድን ናቸው? እሱን እንየው። خير بسم الله الحمد لله الصلاة والسلام على رسول الله صلى الله عليه وعلى آله وصحبه ومن اهتدى بهديه إلى يوم الدين. إسلاميك فاينانس ناس إسلاميك يالهون فاينانس علن دي راسو بلن بنتايك تلال رون دوام شبارة كزا راسو بن النسا أو علا من دنو በራሱ ፋይናንስ ኢኮኖሚ ገንዘብ የምንለው ነገር በራሱም በቻለ ሃይማኖት አይደለም። ግን ከሃይማኖት ጋር የሚሄድና ከሃይማኖት ጋር የሚጋጭ አይነት አለው ነው። የሰው ልጅ ተግባር ስለሆነ፣ የሰው ልጅ ስራ ስለሆነ፣ ሰው ልጅ የሚያደርገው ነገር የሚያንቀሳ ስለዛ አሁን በመሰረቱ እስላም ኢኮኖሚ የሚባለውን ነገር ወይም ገንዘብ የሚባለውን ነገር ሀብት የሚባለውን ነገር ትልቁን ቦታ ሰጥቶት በጣም ሰፊ ሽፋን ሰጥቶት በደንብ አድርጎ ያስቀመጠው ነገር ነው። መሰረት የጣለለት መሰረት የሌላቸውን መሰረት ያላቸውንም ደግሞ በደንብ አጠናክሮ መሰረዝ ያለበትን እየሰረዘ መሰረዝ የሌለበትን እንትን እያደረገ ነው ያስቀመጠው። ማለቴ አሁን በቁርአኑ ስለ ገንዘብ በደንብ አድርጎ ነው ሲጀመር ህይወት የቆመበት ጉዳይ አድርጎ ያስቀምጠዋል። ለምሳሌ ገንዘብም የጋራ መሆኑን ያስቀምጣል። ለምሳሌ ገንዘብ የጋራ ነው፣
በመሰረቱ ምን ማለት ነው? ያአላህ ስለሆነ ንብረት ሁሉም ያአላህ ነው። ከኛም ጭምር አይደለም። እዚ አላህ ለሰዎች የሰጠው ለሰዎች ሰጥቷል አይደለ? ያንተም ገንዘብ የሁሉም ሰው ገንዘብ እኔን ይመለከተኛል፣ ሌላውም ሰው ገንዘብ እኔን ገንዘብ ይመለከተዋል። በመሰረቱ የሰው ንብረት የሰው حق የሆነውን እንነካለን ማለት ሳይሆን ለዛ አሁን ولا تؤتوا السفهاء اموالكم التي جعل الله لكم قياما الى القران هي آية ሰዎች ገንዘቡን የሚያባክኑ ከሆነና ገንዘቡን ዋጋ ሰጥተውት መሆን ባለበት ልክ ካላስተዳደሩት ያንን ብቃት የሌላቸውን ሰዎች እናንተ ናችሁ ሐላፍትና ያለባችሁ የማስተዳደር ይላል ማለት ነው። የነሱን ገንዘብ ለምን ይሄን ንብረት አላህ ገንዘብ የሚባለው ነገር የህይወት ማቃኛ አድርጎታል። ስለዛ hatta ታሪክን እንኳን ሲነግረን ቁርአኑ ገንዘብን ያነሳል። ታሪክን ሲነግረን አስተዳደርን እንደሚያነሳ ሁላ ዳዓዋ ወደ አላህ ጥሪ ማድረግን እንደሚያነሳው የገንዘብ ጉዳዮችንም በተለያየ መንገድ ያነሳል። ሚዛኒና ታጓድሉ ብለው ለህዝባቸው ጥሪ አቀረቡ ይለናል ስለ አንዱ ነብይ ሲነግረን ለምሳሌ። ገንዘባቸውን በዚህ በዚህ መልክ አትብሉ ብሎ አሏቸው ይለናል ለምሳሌ። وهكذا اذن ወደ ሸርዑ ስንመጣ ነብይ ሰለላሁ ዐለይሂ ወሰለም ሲላኩ እንግዲህ የመጡበት ጊዜውም ሁኔታውም የነበረው ሪባ በጣም እንደ አሁኑ ዘመን የተስፋፋበትና ወይም ደግሞ አጠቃላይ ዝርፊያ ቅሚያ በተለያየ ትክክል ባልሆነ መንገድ ሰው አንዱን ያንዱ ሌላውን ያታለለና በብልጠት የሚበላላበት ሁኔታ ነበር አይደል? ያንን ያስተካከለና መሰረት የጣለ ነገር አለ ማለት ነው። ስለዛ እስላም የራሱን የቻለ የ اقتصاد فلسفه አለ ቢዝነስን مناስከድበት መንገድ ማለት እይታ አለው። ለምሳሌ ምን መሰለ ይሄን እንደብይ ያልኩት አሁን ያለው የኢኮኖሚ ስርዓት ሁለት ነው። አንዱ ራስ ማሊ የሚባለው ራስ ማሊ ማለት አሁን ያለው የኢኮኖሚ ሲስተም አገጂ የኢኮኖሚ ሲስተም ማለት ኢኮኖሚ ሲስተሙ አሁን አንደኛው ሶሻሊስቶቹ ሲያቀነቅኑት የነበረ የኢኮኖሚ ስርዓት የሚባል አለ አይደል? ሊበራሊዝም ማለት ነው። ሊበራሊዝም የሚባል አለ። ከዛ ደግሞ ይሄንኛው ሶሻሊስትና የሚባል አለ። ኢኮኖሚ ሁለት ነው ብለው ሰዎች ስለሚያወሩ ብዬ ነው። እንደዛ እንግዲህ ይሄ ከኢኮኖሚ ሁለት ነው። ሸርዑን የጠበቀና ትክክለኛ የሰው ልጅ አስተሳሰብንም ተፈጥሮንም የጠበቀ ኢኮኖሚ አለ። ይሄ እስላም የሚያዘውና እስላም የዘረጋው ወይም ደግሞ እስላም የሚያጸድቀው ነው። ከዛ ውጪ ያለው ግን ሶሻሊዝም ይሁን ካፒታሊዝም ይሁን ሂዶ ያው በተመሳሳይ መስመሩን የሳተ ይሆናል። ስለዚህ እነዚህ ሁለቱ ናቸው ተብሎ ስለሚወራ ሁለቱ ብቻ ነው ያለው ብሎ ማሰቡ ራሱ ትክክል አይደለም ብዬ ነው። ሶሻሊዝምና ካፒታሊዝም ነው የኢኮኖሚ ስርዓት ብሎ ማውራት ብቻውን የሚያጎድለው ነገር አለ? የሚያጎድለው ነገር አለ። ምንድነው የሚያጎድለው ነገር? ብቸኛ የኢኮኖሚ አማራጭ ሁለቱ ናቸው ብሎ ማሰብን ያመጣል። አንድ ሁለተኛ ደግሞ እስላሚክ ኢኮኖሚ ተብሎ ለብቻ በዚህ መልክ እንትን ተደርጎለት እና ተሰርቶለት ፍልስፍና ኑሮት የተቀመጠ የለም አይነት ሹብሃስ ምሰነዘሩ ደግሞ አሉ። እንደዛ የሚባል ግን የለም ሸርዑ ውስጥ ያንዳንዱ ከገንዘብ ጋር ግንኙነት ያላቸው ነገር መስመር ተቀምጦላቸው hatta ዲኑ مقاصد الشريعه ምን ነው ነገር አለ። مقاصد الشريعه ትልቁ ብዙ ነው የሸሪዓው مقاصدዎች። እስላም ለሰው ልጅ ምንን ሊያረጋግጥላቸው ነው ህጉ ድንጋጌው የተቀመጠው ስንል እኛ ምናቃቸው ማለት ትላልቆቹ አምስቱ ትላልቆቹ እንደዚህ ተብሎ የሚጠቀሱ አሉ። ከዛ ውስጥ አንዱ ዲንን መጠበቅ ነው ራሱ ሰው ልጅ በአድ ነገር እንዳያመልክ ጣውት እንዳያመልክ ጌታውን እንድታወቅና አላህን እንዲያመልክ ስለዛ ራሱን ከጥፋት መንገድ እንድጠብቅ አንድ ዲን መጠበቅ ነው ሸርዑ። ሁለተኛ ደግሞ ነፍስን መጠበቅ ነው ሰው ልጅ በባጥል እንዳይገደል ነፍሱ አደጋ ላይ እንዳትወድቅ ስጋት ላይ እንዳይሆን ይሄ ነው። ሌላው ደግሞ ሰው ልጅን ራሱን መጠበቅ ማለት ነው የተገኘውን ሰው ልጅ ተወልዶ መሬት ላይ ያለውን። እንደገና ደግሞ ሰው ልጅ መራባት አለበት የሰው ልጅ ህይወት መቀጠል አለበት
ያንን ደግሞ የሚጠብቅበት የራሱ ሒፍዙ ነስል ይሉታል ደግሞ ይሄ ዘርን መጠበቅ የሰው ልጅ ዘርን መጠበቅ ያም ደግሞ ሸርዑ መስመር ባስቀመጠለት መልክ እንዲሆን ማለት ነው ባልሆነ መንገድ እንዳይሆን ከዛ ሲቀጥል ደግሞ ሒፍዙ ልማል ይባላል ገንዘብን መጠበቅ ንብረትን መጠበቅ እንግዲህ ንብረትን መጠበቅ ስንል ሸርዑ ሲጀመር ንብረት ምንድነው ብሎ ያስተምራል ንብረትን ማካፈት ወይም ደግሞ ማግኘት መከሰብ በምን መንገድ መሆን አለበት ብሎ ያስተምራል ምን አይነት ነገር ነው ንብረት የሚባለው ምን አይነት ነገርስ ንብረት አይባልም ብሎ ይሄንን ያስቀምጣል እኮ ስለዚህ እስላምን ያክል የኢኮኖሚ ፍልስፋ ያለው የለም ማለት እንችላለን ስለዚህ ህይወታችን ውስጥ ካፒታሊዝም ሶሻሊዝም ያን ያጠርናቸው መስመሮች ሌሎች ሰዎች በፈጠሯቸው መንገዶች የተሰጡናቸው እንጂ እውነታው እንደዛ አይደለም እና ደግሞ ያስተምራናለን አዎ እና ደግሞ ጎዶሎ እውቀት ነው ይሄ ነገር በዚህ መልክ ማሰቡም ሆነ ማቅረቡ ጎዶሎ እውቀት ነው ትልቅ የሆነና በጣም መሰረታዊ የሆነን ተጨባጭ ላይ ያለ መሬት ላይ ያለ ነገር ትተህ የሆነን ነገር ብቻ ማቀንቀን ሆነ ማለት ነው ስለዚህ እስላም የራሱ የኢኮኖሚ ስርዓት ዘርግቷል ማለት ነው እንዴ ከዚህ ውስጥ እንግዲህ ምናልባት ወደ ባንክ سنመጣ አሁን እስላሚክ ባንክ ብለን እየተወያየን በስቾ ያሉት ከነዚህ መፍቲዎች ውስጥ አንዱ ነው ማለት ነው ከነዚህ መፍቲዎች አንዱ ናቸው ማለት ባንክ በራሱ አጭር ታሪክ ያለው ጉዳይ ነው ረጅም ታሪክ የለውም እስላሚክ ፋይናንስ ግን ቢያንስ ነቢ ሰለላሁ ዐለይሂ ወሰለም ከተላኩበት ጊዜ እንኳን ጀምረን ብናየው ሺ ከግማሽ ሺ 400 በላይ አመትን ያስቆጠረ የፋይናንስን ታሪክ ነው የምናወራው ማለት ምናልባት እዚህ ጋር ሰዎች ጥያቄ ያነሳሉ አሁን እንደው ዝም ብሎ እኮ ነው ይሄ ሙዳረባ ሙራባህ ያሉ ስም ሰጡት እንጂ የለም እስልምና ያቀውም እንደዚህ አይነት ሐሳብ የት ያቀዋል የሚል ጥያቄ የሚያነሱ ሰዎች ይኖራሉ አይ እኔ ባንኮቹ ሙዳረባ ሙራባሃ እያሉ ሲሉ ይሄን ምንም ስለ ባንክ ሳንሰማ ነው ፍቅህ ላይ የቀራናቸው ዳድሮ ታውቁታላችሁ በዛ አዎ ሙዳረባ የሚባለው ነገር ለምሳሌ ፈስሉን ፊል ሙዳረበት ተብሎ ትንሹ ገና ጀማሪ ሰው የሚቀራው ክታብ ላይ ሙዳረባ የሚባለው አንድ የትምህርት ርዕስ ነው በየገጠሩ በየከተማው በየቱም የሚቀራው ማለት ነው ሙራባሃ የሚባለው ነገር ፈስሉን ፊል ሙራባሃ ራሱን የቻለ ሙዳረባ ራሱን የቻለ ፈስል ኑሮት ሙሻረካ ራሱን የቻለ ፈስሉን ወልሙሻረከቱ ኢላል ኪታቡ ለምሳሌ እንዲህ ያለ ይቀራል ስለዚህ ምክንያቱም በእስላም ረጅም አመት ያስቆጠረ የኢኮኖሚ ሲስተም ነው የዘረጋው ቢያለው ከዛ ውስጥ እነዚህ አንድ አንድ ርዕሶች ናቸው ወይም አንድ አንድ ስሞች ናቸው ማለት ነው ሲያሚዎች ናቸው ማለት ነው ሙዳረባ ሙራባሃ ምናምን የምንላቸው ሙሻረካ የምንላቸው ነገሮች በአጠቃላይ ሄዶ አሁን ባንክ በስም ደረጃ ይዞት ስለመጣ ነው እንጂ ባንክ በስም ደረጃ ይዞት አልመጣም ያለውን አሰራር ለሙስሊሙ እንድመች ወይም ደግሞ ከሙስሊሙ ጋር ለማስተዋወቅ ራሱ ሙስሊሙ የሚያቀው ነገር ነገረው እንጂ ወይም በባንክ በኩል ተደጋግሞ ስለተነገረን የባንክ አድርገን ወሰድ ነው እንጂ እስልምና የሚያቀረው የሚያስተምረው ረጅም ጊዜ ያስቆጠረ ጉዳይ ነው። እንግዲህ ቁርአት ሲቀራ ያልቀራ ሰው ባንኮቹ ደጋግሙት ብሎ ሊል ይችላል እንጂ ባንኮቹ ትንሽ እኮ ነው የሚደጋግሙት። እኔ እኮ ክታብ ሳቀራ አሁን ቀንቀል ለምሳሌ ቢያንስ ከ4 5 6 7 ማዳዎችን የትምርት አይነቶችን ማለት ነው ወይም ደግሞ ምቀሩ ሰዎች ይኖራሉ አይደለ ይሄን እኮ ቢያንስ በየቀኑ 2 3 ያቀራዋለሁኝ ማለት እኮ ነው ስለዚህ ከነሱ በላይ እኛ የደጋገመው ነው ያለ ነው በቀር እየተቀራ ስለዚህ ወይ ለስልምና ጭቀራዎችን ብትሄድ አሁን በየቀኑ አንዱ ክታብም ሲቀራ እዛ ክታብ ውስጥ ይሄ ርዕስ አለ ከፍ ያለው ክታብ ላይ ደግሞ በበለጠ ዝርዝር ደግሞ ይኖራል ርዕሱ ሂዶ ሳይቀየር የሙአመላ ጉዳይ ስለሆነ ማለት እነዚህ ሐሳቦች ምናልባት ለስልምና ቅርብ ያለ መሆናችን ማሳያ ይሆናሉ እንጂ ሊሆን ይችላል ውስጥ የሉም ማለት አይደለም እሺ እዚህ ላይ እንደ ምክንያት ስለመሰለኝ ነው ምንድን መሰለ አሁን ስለ ሶላት ስለ ዘካ ስለ ሐጅ ስለ ሲያም ተደጋግሞ ወዓዝ ይደረጋል ተደጋግሞ ምናምን ይመስለኝ ነው ስለዛ ሰው ተደጋጋሚ ይሰማል እሱ ትክክል ነው ልክ ነው መስማትም አለበት ሙአመላው ላይ ግን እስላም ምን ይላል የሚለው ነገር ሰው አለመስማቱ አለመነገሩ ነው ችግሩ ማለት ነው ተደጋግሞ መስጂድ ላይ በዳዋን በመንም ስላልሰማው ስላልተነገረ ነው ማለት ነው የሚቀራው ሰው ብቻ ነው እየሰማ በዛ ውጦት የሚቀራው ማለት ነው ይሄ ግን በራሱ ስህተት ነው ምክንያቱም ለምሳሌ አንድ ሰው
ሐጅን በእድሜው ውስጥ አንድ ጊዜ ብቻ እንዲያደርግ ነው የሚወጅብበት በሐያቱ ውስጥ እ ሐጅ ወሳኝ አይደለም ይያልኩ አይደል አንገብጋቢ አይደለም ይያልኩ አይደል እ ሱያም ደግሞ በአመት ውስጥ አንድት ወር ነው የምጾመው አህካሞቹም ትንሽ ናቸው በጣም ቀላል ናቸው ግን በየአመቱ ተደጋግሞ ስለጾም ይነገራል አይደል ሰው እ በአመት ግን አንድት ወር ብቻ ከ12ቱ ወር ውስጥ አንድት ወር ብቻ የሚያደርገው ስራ ነው ወደ ዘካስን መጣ እንግዲህ አሁን ለምሳሌ እሱም በተገቢ ደረጃ ራሱ አይነገርም ገንዘብ ጋር የታያዙ ነገሮች ብዙም ትምርት እየተሰጠ አይደለም ለሌላው ተለቋል ተቅሪባን ገንዘቡ በራሱ ራሱን እየመራ እንዲሄድ ተትቷል ማለት ይቻላል በማስተማር ደረጃ ራሱ ጉድለት አለ ስለዚህ ሰው ስለ ሶላት በሚሰማው ልክ ነው ስለ ሙዓመላ መስማት የነበረበት ጦም በአመት አንድ ጊዜ ብቻ የሚመጣ ሆኖ ያለ ሙዓመላ ግን በየቀኑ ከአንድ ጊዜ በላይ የሚያጋጥም ስለሆነ ራሱ ህይወት ስለሆነ ማለት የሙዓመላ ጉዳይ አንተ በቀኑ ውስጥ አንድ ጊዜም ሁለት ጊዜም ልትሸጥ ልትገዛ ትችላለህ አይደል እንዴ በወር ውስጥ አንድ ግለሰብ ስንቴ ነው የሚገዛው ስንቴ ነው የሚሸጠው ስንቴ ነው የሚሰጠው ስንቴ ነው የሚቀበለው ስንቴ ነው ሙዓመላ የሚባለው ነገር ጋር ግንኙነት የሚኖረው በጣም ብዙ ነው አይደል ስለዚህ ሶላት ካልሆነ በቀር የሙዓመላ አህካሞችን ያክል ማስተማሩ አስፈላጊ የሆነ ነገር የለም ኢባዳ ውስጥ ራሱ ብንመጣ ብዙ ደጋግመን ስለላወራን ስለላስተማር ነው ማህበረሰቡም ላይ አይፈረድም እንደገና ደግሞ የኢልም ሴክተሩ ላይ ወይም ደግሞ በደረስነት ህይወት በሼክነት ህይወት ያሳለፉ ሰዎችም ደጋግሞ ይሄንን የሚያቁት ነገር መሆኑ ይታወቃል ሌሎች ደግሞ በስራና በባንክ ሴክተር ላይ ይዘውት ስለመጡና ስለተናገሩት የነሱ ነው ማለት የነሱ ብቻ ነው ማለት አይደለም አዲስ ነገር ያለን አዲስ ነገር ነው ማለት አንችልም አይደለም ምናልባት እንግዲህ ኡስታዝና የተቃቀሷቸው ሐሳቦች አሉ እነዚህ እንግዲህ ተመልካቾች ትረፍት እንስጥና ተመልሰን سنመጣ እንቃኛቸዋለን ክብራትና ክብራን ተመልካቾቻችን ውይይታችን ይቀጥላል በጣም ወሳኝ ነጥብ ነው ያነሱልን በተለይ በደረስነት ህይወት የሚያቋቸው ቋንቋዎች አንዳንድ ጊዜ ከዚህ በፊትም ያነሱልን ነገር አለ በገጠሩ አካባቢ ይጠቀሙባቸዋል ይሄንን እነዚህ ሙዳረባው ሙሻረካውን መሰል ነገሮችን እንደሚጠቀሙባቸው ነግሮናል ምሳሌ ካለ ይጠቃቀሱልናል ተመልሰን እንገናኛለን ቆይታችን ይቀጥላል አብራችሁን ቆዩ ፍጥነት ምቾትና ቅለት የዘመናዊ አኗኗር መገለጫ ባህሪያት ናቸው የዓለም አቀፍ ኢስላሚክ ፋይናንስ ሽልማት ጊፋ አዋርድስ በዲጂታል ባንኪንግ ዘርፍ የ2023 ምርጥ ተሸላሚ የሆነው ሂጅራ ባንክ ሁሉንም የባንክ አገልግሎት የጆን መዳፊያ ክል ሰርክ በቅርበት የሚያገኙበትን ሁኔታ አመቻችለዎት ኦምኒፕላስ የሞባይል ባንኪንግ አገልግሎት በስድስት ቋንቋም ይሰራ ከሂጅራ ወደ ሂጅራ እንዲሁም ከሂጅራ ወደ ሁሉም ባንክ ገንዘብ ለማስተላለፍ ከሂጅራ ወደ ቴሌብር ገንዘቦን ለማስተላለፍ ወደ ማይክሮ ፋይናንስ ተቋማት ገንዘብ ለማስተላለፍ የክፍያ ማረጋገጫ መረጃ ለሌሎች ለማጋራት ቀሪ ሂሳቦን ለማወቅና የሂሳቦን ሪፖርት ለማግኘት ኦምኒፕላስ አውነተኛ መፍትሄ ሆኖ መጥቷል። በአንድ የሚስጥር ቁልፍ ሁሉንም የሂጅራ ባንክ ዩኤስኤስዲ የሞባይል ባንኪንግና የኢንተርኔት ባንኪንግ አገልግሎቶች የሚያገኙበትን ኦምኒፕላስ ከአፕ ስቶር ወይንም ከፕሌይ ስቶር መተግበሪያውን በማውረድ አሁኑኑ ይጠቀሙ። ኦምኒፕላስ ሂጅራ ባንክ ጉዞ ወደ ብሩህ ተስፋ። ተመልሰናል ክብራትና ክብራን ተመልካቾቻችን እየተከታተላችሁ ያላችሁት ሂጅራ ቢዝነስ መሰናዷችን ነው ካፍታ ቆይታ በፊት ያነሳነው ጥያቄ ነበር ኡስታዝና ምናልባት ያነሱልን ነበር በደረስነት በቂራአት ዘመን አሁንም ያቀሩ ያሏቸው ደረሶች ጋር በየእለቱ የሚያነሱት ጉዳይ መሆኑን የሙዓመላት ጉዳይ በእስልምና ውስጥ ሰፊ ሽፋን የተሰጠው አጀንዳ መሆኑን በአንድ ሙስሊም ህይወት ውስጥም ደግሞ እለት በእለት ጧትም ማታም የምናልባት ጧት ካላደረገው እንኳን ከሰዓት ሊያደርገው የሚችል የህይወቱ አንድ አካል መሆኑን ያነሱልን ነበር። ነገር ግን አንዳንድ ጊዜ ግንዛቤዎቻችን አናሳ ሊሆኑ ይችላሉ ወይ ደግሞ ተደጋግሞ ስላልተነገረን የለም ማለት አለ መሆኑን ያነሱልን ነበርና ምናልባት ሲያነሱልን በገጠሩ ማህበረሰብ ዘንድ የሚተገበር ይሆን እንደዚህ አይነት ጉዳዮች እንደው አሁን በደረስነት ህይወታችሁ የምታውቋቸው ከሆነ ስሙ በርግጥ ሙዳረባ ብለው ላይ ገበያዩ ይችላሉ ግን አለ በገጠሩ ውስጥ አው ያው ሂዶ አብሮ በጋራ ሚያረባም አለ በጋራ የሚያርስም አለ
አሁን ሙሻረካ የሚባለው ነገር ማለት ነው። مثلا እንደገና ደግሞ የማህበረሰቡ አብዛኛው ወይ ማርሶ አደር ነው ወይ ማርብቶ አደር ነው ወይ ይያረሰም ይያረባም ነው የሚኖረው። የተወሰኑ ግለሰቦች ናቸው ንግድ ላይ እንቅስቃሴ የሚኖራቸው ከህብረተሰቡ ቁጥሩ አንፃር ለምሳሌ ያንን ስትመለከት እነዛ እንቅስቃሴ የሚያደርጉ ሰዎች ደግሞ ንግዱ ላይ ሄዶ ሄዶ ሌላ አብዛኛው ያ ንግዱ ላይ የማይንቀሳቀሰው አካል ለነዚህ ገንዘብ ይሰጣል ትርፍን ካፋላለን እየተባለ ያንኛው እነዛ የሚሰሩ ሰዎች ገንዘብ በራሳቸው ባይኖሩ እንኳን የሌላውን ገንዘብ አንስተው ይሰሩበታል አለ በተጨባጭ አለ ነበርም ዛሬም ነው አለ ይሁን የተቋረጠ ነገርም አይደለም በነገራችን አሁንም ዞሮ ዞሮ ዛው የዒልሙ ማዕከልም ስላለ ማህበረሰቡም ከንደ ከአራጣና መስል ጉዳዮች ስለሚርቅ አሰራሩ አው ከወለድ ጋር ሊሆኑ ጉዳዮችን ትኩረት አድርጎ ይሰራል ጉዳዮች ሲታይ ሙራባህ ሊሆን ይችላል ጉዳዮች ሲታይ ሙዳረባ ሊሆን ይችላል ግን እነሱ በሙዳረባ ላበድረኝ ብሎ ላይሆን ይችላል ላይሆን ይችላል ከዛ ግን ይሰራል አሁን ባንኮቹን ጋር ደርሰን ነበርና ምንድነው አማራጭ ነው ወይ እስላሚክ ባንክ ካልን አው አማራጭ ነው አማራጭ ሳይሆን አማራጭም አይደል በነገራችን ላይ ምክንያቱም ሐራምና ሐላል መካከለ አማራጭ አይባልማ ምርጫኮ መምረጥ አትችልም አንተ ሐላልና ሐራምን ይሄንኛው አማራጭ ነው ብለህ አንዳንድ ጊዜኮ እሺ አሁን እኔ እስላሚክ ባንኮች ጋር ምንድነው የምትጠቀመው እዚህ ማገኘውን አገልግሎት እዚህ ያገኛል ምንድነው ልዩነቱ ብሎኮ ሁላ ሰውኮ ይጠይቃል እስከዚህ ደረጃ ብዙ ሰው የሚጠይቀው ጁስታስ አሁን እኮ መጀመሪያ ጥያቄ እሱ ነው እዚህ ተደርሷል እኮ ይሄ ማለት እኮ ምን ቢሆን ነው ሰው ሐላል የሆነውን ነገር ይሄ ነገር ሐላል ነው ወይ ብሎ የሚጠይቀው ግልጽ ሐራም የሆነውን ነገር ደግሞ ይሄ ነገር እንዴት ሐላል እንዴት ሐራም ይሆናል አይ ሐራም እንዳ አይሆንም የምንበት ደረጃ መድረስ ማለት تقریبا ሙሉ በሙሉ ማንነቱ ተመጣ ማለት ነው تقریبا ስለዛ ከዲኑ ብዙ ተሸርሽሯል ማለት ነው ወይም ደግሞ የሱ ግንዛቤ ያልሆነ ነገር ግንዛቤው እንደሆነ ተደረገ ማለት ነው ምናልባት እንደው አመለካከቱን ለመቀየር ያክል ሰዎች የሚያስቡት ይሄኮ የግለሰቦች ተቋም ነው ተሰብስበው ገንዘብ አዋጥተው ይመሰረቱት ነው እንጂ ምንም ይሄኮ እንትን አይደለም የጥቅም ጉዳይ ነው አው እሱማ ሃዮስ ሲጀመር ሙዓመላ ነው ይሄ ግብይት ነው ግብይት ውስጥ ይሄ የኡማው የሚባል ነገር አለ እንዴ? የለም እኮ የኡማው የሚባል ነገር አለ የለም። ኡማው የጋራ ሃይማኖት ነው ያለው፣ የጋራ ግንዛቤ ነው ያለው፣ የጋራ እምነት ነው ያለው፣ የጋራ ፍልስፍናና እይታ ነው ያለው። በዚህ ንግለጸው ካልን የጋራ ማንነት ነው ያለው፣ የጋራ መከተለው መርህ ነው ያለው፣ የጋራ መመራው ህግ የምትተዳደርበት ህግ ነው ያለው እንጂ ንብረቱ እኮ በስራ ደረጃ ስንመጣ እንደዛ ነው እንጂ ለምሳሌ ባንክ የሚባል የህዝብ ነው ይሄ ግን የህዝብ ስትል እኔና አንተ ገንዘብ አዋጥተን ይሄ የሁሉም ሙስሊም ንብረት ነው ብለን እኛ ከንብረትነቱ እኮ አንወጣም ሂዶ ሂዶ ግን የሙስሊሙ ንብረት ነው ሂዶ ሂዶ የጋራ ስለሆነ አክሲዮን ማህበርም ስለሆነ ስለሆነ አሁን እዚህ ጋር ለምሳሌ በግለሰብ ደረጃ አንድ ሰው ገንዘብ አለው ከሱ ሰው ጋር አንተ ልብት መገበያየት መዋዋስ መበዳደር አብረህ መስራትን ፈልክ ስትፈልግ ሰውየው ገንዘቡ ሙሉ በሙሉ በሐላል የሚሰራ ከሆነ ከሱ ጋር እንደፈልክ መስራት ትችላለህ ልታበድረዋለህ ትበደረዋለህ ትሰጠዋለህ ይሰጣሃል ትቀበለዋለህ ትሸጥለታለህ ይገዛሃል ወይ ለአኺሪህ ትገዛዋለህ ከሱ ጋር የምታደርገው ሙዓመላ የገንዘብ ልውውጥ ምንም ጥያቄ የለበትም ራሱን በቻለ ሌላ ሸርዑ የከለከለው ነገር ውስጥ እስካል ገባቸው ድረስ ግን አንድ ሰው ለምሳሌ ገንዘቡ ሙሉ በሙሉ حرام ከሆነ ከዚህ ሰው ጋር መሻሻት መገበያያት አትችልም እኮ በሸሪዓው በግለሰብ ደረጃ አይ አይደለ አንድ እንመለስና ሰውየው ገንዘቡ ከ50% በላይ حرام ያለበት ከዛ በታች ደግሞ ሐላሉ መጣን ከሆነ ከሱ ጋር ሙዓመላ ማድረግ አትችልም ከሱ ጋር መገበያያት አትችልም በግለሰብ ደረጃ አይ የሐራም መጠኑ ከ40 በታች ከ30 በታች ከሆነና ግን ተቀላቅሎታል ሐራም አብዛኛው ግን 70-60% ሐላሉ ከሆነ በግሉ ያለው ንብረት ሰውየው ከሱ ጋር መሻሻጥና ሙዓመላ ማድረግ መለዋወጥ ትችላለህ አትችልም ሲባል ነው እንግዲህ ሄዶ ሄዶ ሐላሉን መጠኑን ማወቅ እስከተቻለ ድረስ ከዛ ሐራሙ ውስጥ ላለመግባት የምታደርገው ጥረት የሚያዋጣ ከሆነ ምናምን የሚባል ነገር የሚመጣው ወይላ ሐራም የተቀላቀለው ነገር አስሉ
አለመገበያየትና ሙዓመላ አለማድረግ ነው። ባንኮቹን ምሳሌ እንደ ግለሰብ አድርገን እናምጣና አሁን መሐመድ ሰይድ አለ። መሐመድ ሰይድ ያመርታል ይነግዳል የራሱ የሆነ በሐላል መንገድ የከሰበው ንብረት አለ። ከሱ ጋር ሙዓመላ ሳደርግኔ እንዴ ይሄ መሐመድ ሰይድ የሰርቶ ያገኘ ነግዶ ያገኘው ገንዘብ حرام ይሆናል حلال ይሆናል ብዬ ጠይቃለሁ እንዴ? የሚታወቅ ከሆነ ይጠየቅ ነገር ግልጽ ነገር ነው። ከርሻው ነው አምርቶ ያመጣ ነግዶ ነው አትርፎ ያመጣ አራጣ ውስጥ ወይም ወለድ ውስጥ አልገባ ለምሳሌ ወይም ደግሞ ከርከሮን አልሸጠም አሳማምን አልሸጠም ኸምር አልሸጠም ለምሳሌ ወይም ደግሞ ሌሎች ነገሮች እንበል ሸርዑ የከለከላቸው ነገሮች ውስጥ አልገባ። አንዱ ሰው ደግሞ አለ ሌላ ሰው የእስላም ያልሆነ ስም ያለው ሰው ደግሞ አለ እንበል ከዛ ያንኛው ሰው ደግሞ ሙራቢ ነው ወለድ አበዳሪ ነው በወለድ ነው የሚያመርተው ኸምር ይሸጣል አስካይ መጠጥ ይሸጣል ለምሳሌ ጎጂ ሌሎች ነገሮችን ይሸጣል። ከሱ ሰው ጋር መስራት ምን ችግር አለበት ላልሁኝ እንዴ ነው ምን ሁኝ ነው ይሄን የምለው እ ምሳሉን ከተቋም ወደ ግለሰብ ራሱ ስታመጣው ስለዛ ተክሪበን እንዲህ አይነት ነገር ነው ያለው። አሁን ሲጀመር አማራጭነታቸው ምንድነው? እኔ እዚህም ሲሄድ ገንዘብ ነው ማስቀምጣው እዛም ሲሄድ እኔ ገንዘብ ነው ማስቀምጣው እስከመባል መጥቷል ብለናል ለምሳሌ። የራስ ተቋም አድርጎ ያለ መቀበል ችግር ነው። አይ አያደርገው የራስ ተቋም ነው አይበል በቃ የኔ አይደለም ይበል። ግን መሻሻት የምትችለው በሐላል የሚሰራው ሰው ጋር ነው ሙዓመላ ማድረግ የምትችለው። በሪባ ሙዓመላ የሚያደርገው አካልም ግለሰብም ይሁን ተቋም ከሱ ጋር ሙዓመላ ማድረግ አትችልም ነው ሸርዑ ይያለው ያለው። ስለዚህ ለሸርዑ ተገዥ መሆንና አለመሆን ነው እንጂ ጥያቄው አሁን የዚህኛው ተመቸኝ የሰጠህን አማራጭ የማማራት ጉዳይ አይደለም ማለት ነው። ሸርዑ ያልሰጠው መብት ነው ሰው አሁን መብት ያደረገ ያያለው ነው። ክብራትና ክብራን ተመልካቾቻችን ሼክ ሰይድ አሊ ሀቢብ ጋር ያለን ቆይታ ይቀጥላል። ረፍት ወስደን እንመለስና በተለይ ደግሞ ያነሳናቸው አገልግሎቶች አሉ። አንድ ሰው ወደ ሂጅራ ባንክ ቢመጣና አገልግሎት መጠቀም ቢፈልግ ምን ምን አማራጮች አሉት ያልነው ቀድም ያነሳነው ጥያቄ አለ። ኦብቪየስ ምንም ጥያቄ የለውም አሁን ከሌሎች አገልግሎቶች ወይም ደግሞ ሐላል እንዳልሆኑ ግልጽ የሆኑ ጉዳዮች ላይ ጥያቄ ምናነሳበት ምክንያት የለም። ሐላል የሆነ አማራጭ ቀርቧል። አማራጭም ብቻ አይደለም ሐላል የሆነ አገልግሎት ቀርቧል። ይሄንን መጠቀም ያስፈልጋል። እንዴት እንረዳውና እንዴት እንጠቀምበት የሚለው ላይ ነው መወያየት ያለብን። በእውነት ነው ጉዳዩ። ተመልሰን ስንገናኝ እንቀጥለዋለን። አብራችሁን ቆዩ። ፍጥነት ምቾትና ቅለት የዘመናዊ አኗኗር መገለጫ ባህሪያት ናቸው። የዓለም አቀፍ ኢስላሚክ ፋይናንስ ሽልማት ጊፋ አዋርድስ በዲጂታል ባንኪንግ ዘርፍ የ2023 ምርጥ ተሸላሚ የሆነው ሂጅራ ባንክ ሁሉንም የባንክ አገልግሎት የጆን መዳፍ ያክል ሰርክ በቅርበት የሚያገኙበትን ሁኔታ አመቻችሎት። ኦምኒ ፕላስ የሞባይል ባንኪንግ አገልግሎት በ6 ቋንቋም ይሰራ። ከሂጅራ ወደ ሂጅራ እንዲሁም ከሂጅራ ወደ ሁሉም ባንክ ገንዘብ ለማስተላለፍ፣ ከሂጅራ ወደ ቴሌብር ገንዘቦን ለማስተላለፍ፣ ወደ ማይክሮ ፋይናንስ ተቋማት ገንዘብ ለማስተላለፍ፣ የክፍያ ማረጋገጫ መረጃ ለሌሎች ለማጋራት፣ ቀሪ ሂሳቦን ለማወቅና የሂሳቦን ሪፖርት ለማግኘት ኦምኒ ፕላስ እውነተኛ መፍትሄ ሆኖ መጥቷል። በአንድ የሚስጥር ቁልፍ ሁሉንም የሂጅራ ባንክ USSD የሞባይል ባንኪንግና የኢንተርኔት ባንኪንግ አገልግሎቶች የሚያገኙበትን ኦምኒ ፕላስ ከአፕ ስቶር ወይንም ከፕሌይ ስቶር መተግበሪያውን በማውረድ አሁኑኑ ይጠቀሙ። ኦምኒ ፕላስ ሂጅራ ባንክ ጉዞ ወደ ብሩህ ተስፋ። ተመልሰናል። ክብራትና ክብራን ተመልካቾቻችን እየተከታተላችሁ ያላችሁት ሂጅራ ቢዝነስ መሰናዷችንን ነው። እንግዲህ ሰዓታችን ወደ መገባደጃው ነው። ኡስታዝና የመጨረሻው ክፍል ላይ ነው ቆይታ የምናደርገው። እንደው ያነሳናቸው ሐሳቦች አሉ፣ ለተመልካቾቻችንም የሰጠናቸው ምክሮች አሉ። አሁን ያለውን ሁኔታ ተጨባጭ አይተው የማህበረሰቡንም ግንዛቤ አይተው ከዚህ በኋላ ለሚኖረው ጉዞ ደግሞ ሙስሊሙ ማህበረሰብ ምን ማድረግ አለበት? ባንኮችስ ምን ይተበቀባቸዋል? ዑለማዎችስ አካባቢ ያለው ነገር ምን መምሰል አለበት የሚለው ላይ እንድንወያይ ፈለኩና አሁን ያለውን ተጨባጭ እንግዲህ አይታል። ተናንት የነበርንበት ተጨባጭ አለ። ሂጅራ ባንክ የሚባል የዛሬ 3 አመት ገና ለመመስረት እየታገለ የነበረ ነው። ዛሬ ላይ ከ900 በላይ ቋሚ ሰራተኞችን ይዞ በሺዎች በ10 ሺዎች የሚቆጠሩ አክሲዮን ባለቤቶችን አፍርቶ በ100 ሺዎች ደንበኞችን አፍርቶ
በቢሊየን የሚቆጠር ገንዘብ ያንቀሳቀሰ ያለ ከመቶ የሚደርሱ ቅርንጫፎችን የከፈተ ባንክ ሆኗል። ይሄ ትልቅ እድገት ነው። እነዚህን ሲመለከቱ ከዚህ በኋላ ለሚኖረው እንቅስቃሴ ለሚኖረው ጉዞ ደግሞ ምን ይታዩታል? ምን ይታሰቡታል? ቢስሚላህ ባንኮቹ በጣም በፍጥነት ነው የሚያድጉት። ምክንያቱም ኢስላሚክ ኢኮኖሚ በራሱ ነፃ ኢኮኖሚ ከመሆኑና ከመጥፎ ነገር የጸዳ ከመሆኑ ስለሚያድግ አንድ ሲቀጥል ያላህን በረካ ስላለበት ማለት ነው። በረካም ስላለበት ሲቀጥል ደግሞ ባንኮቹ ጥሩ ሂደት ላይ ነው ያሉት። አሁን ያለው የተበላሸው ሁኔታና እንደ ግንዛቤም እንደ ችግርም አሉ ብለን የምናነሳቸው ነገሮች ተፈጥሯዊ ናቸው፣ ጥሩ ናቸው ብዬ ማስባለሁ እኮ በበኩሌ። አዎ ቻሌንጅ ጥሩ ነው ሳይሆን አንዳንድ ጊዜ አሁን ሙሉ በሙሉ ወደ ለምሳሌ ድሮ በጃሂልያው ወደ ነበረው አይነት አሰራር ከገባ በኋላ ነው እንደገና አንድ ብሎ ወደ ተሻለ መሰልጠን የያዘው ኢኮኖሚው። ኢኮኖሚው ባንድ በኩል በጣም ሰልጥኖ ሄዷል፣ ግን እንዳስተሳሰብና እንደ ተጨባጭ በጣም ወደ ኋላ ቀር የሆነ እየደነቆረ ነው የሄደው። በስነ ምግባሩ ከዛ በከበድ ድንቁርና ውስጥ ተገብቷል በዓለም ደረጃ። ከዛ ድንቁርና ውስጥ ነው አሁን መወጣት የተጀመረው አይደለ? ይሄ ሂደት ደግሞ ምን ይፈልጋል? ቀስ እያሉ አንድ ሁለት እያሉ እንጂ ባንዴ አፍርሶ ባንዴ መቀየር አይሆንም። ይሄ ለሁሉም አይመጣም፣ ትክክል አይመጣም። ለሁሉም እየታየ ሲሆን መፍትሄው ምክንያቱም አላህ ነገራቶችን ሲቀይሩ እኮ ሪባውንም ሲከለክል እንትኑንም ምኑንም ከኸምሩንም ምኑንም ሲከለክል በተደረጅ ነው። ሁሉም ነገር ደግሞ ተደረጅ ጠቢዒ ነው፣ በተደረጅ እንጂ አይሆን። ስለዛ በሂደት ነገራቶች ጥሩ ሆነው ሁሉም ተሻሽሎ ይሄዳል ብዬ ገምታለሁ። ህብረተሰቡም ያው በሂደት አሁን ካለበት ሁኔታ ወደ ተሻለ ሁኔታ እንደሚደርስ ምንም ጥያቄ የለውም። ምን ያክል ጊዜ ይወስዳል፣ ምን ያክል ዋጋ ያስከፍላል ነው። ያ ደግሞ ህብረተሰቡ ምን ያክል እየነቃ ይሄዳል፣ ምን ያክል ሰው ከስሜቱና ከሀዋው ከፍላጎቱ ምን ያክል ፍላጎቱን በሸርዑ መልክ ለማስተናገድ ምን ያክል ፈቃደኛ ይሆናል የሚለው ነገር ነው የሚወስነው። ማወቅም ብቻ አይደለም፣ ማወቅ አንድ ጉዳይ ነው ብያለሁ። ከማወቅ በተጨማሪ ደግሞ ተግባሩ ዋናው ነገር ቅን ሆኖ ለአላህ ታዛዥ መሆኑ ጋር ነው። እዚህ ጋር ነው ችግሩ ያለውና ስለዚህ ምክንያቱም ሰው ልጅ የሆነ ጥቅም ነው ብሎ ያሰበውን ነገር ሁሌ ለራሱ ምክንያት ከመስጠት ወደ ኋላ አይልም። እያወቀም ቢሆን ራሱን የሚሸውዳል። አላህ እኮ ሰው ልጅ ራሱን እንደሚሸውድ ነው የሚነግረን በቁርአኑ። ራሱን እንደሚያታልል እኮ ነው የሚነግረን ያ አለ። ስለዛ ወደፊት ምን መሆን አለበት፣ እንዴት ይሆናል? እኔ ጥሩ ነገር ነው የሆነ ያለውም አሁንም ቀጣይ ጥሩ ነገሮች ይሆናሉ። የእስላሚክ እንትኑ በዓለም ደረጃም ሆነ በዚህ ሀገር ደረጃ ጥሩ እድገት ይኖረዋል፣ ነገራቶች ይለወጣሉ፣ ህዝቡም ያው በተሻለ አገልግሎቱ እየቀጠለለት ይሄዳል። ምናልባት ግን በተመሳሳይ ደግሞ በዑለማው በኩል በዱዓቱ በኡስታዞች በኩል በምሁራን በኩል እንደዚህ ሙስሊሙ ማህበረሰብ በሚመሩት በኩል ደግሞ የሚጠበቅ ኃላፊነት እንዳለ አስባለሁ። በእነሱ በኩል ምን መደረግ አለበት ይኖራል? እሱ እንግዲህ ምንድን ነው ለምሳሌ ከዛሬ 10 ዓመት በፊትና ከዛሬ 12 ዓመት በፊት በየመሳጅዶቹ ተደጋጋሚ ስለ ሪባ አስከፊነት፣ ስለ ወለድ መጥፎነት ይነገራል። በደንብ ነበር የሚነገረው። ከባይሮችም ሲነገሩ አደገኛ የሆኑ የሰውየውን እስላሙን የሚጎዱበት ነገሮች፣ ዲኑን የሚያበላሹበት ነገሮች ሲነሱ በደንብ ዋዕዝም ይደረግ ነበረ። ከሆነ ጊዜ በኋላ ግን ይህንኛው ሐራም የሆነው ገንዘብ ለራሱ መንገድ ማመቻቸት ከጀመረ ጊዜ ጀምሮ እነዚህ ነገሮች ቁመዋል። ማን እንዳስቆመ አላሁ አለም። የሆነ ጊዜ ላይ እኮ አይ ዑለማዎች የፈቀዱበት አጋጣሚ እኮ አለ ለምሳሌ እንበል። ያ ነገር መፈቀዱ አግባብ ነው ወይ? ይሄ ራሱ ንቃሽ የሚፈልግ ጉዳይ ነው። አንድ ሁለተኛ፣ ሲፈቀድስ እስከ መቼ ነው የሚፈቀደው? ይህም እኮ ሌላ መሰላ ነው። አንድ ሰው ለምሳሌ ሐራሙን ለመጠቀም እንዲህ አይነት ችግር ላይ ስለወደቅኩኝ በሩራ ሆኖብኛል አለ። ከዛ በሩራ የሚባል ነገር ጊዜያዊ ነገር ነው። በሩራ የሚባል ነገር አላፊ ነገር ነው። ስለዛ እችን ችግር ተገደን ያደረግነው ነገር ጊዜው ሲያልፍ ጊዜው እስኪያልፍ አሁን ጊዜው የማያልፍ ضروራ ሆነ። እንዲህ አይነት ነገሮች አሉና መሻኢኹም ሆነ ኡስታዞቹ ሐላል የሚለውን ነገር ማስተማር፣
ሙዓመላ የሚባለውን ነገር ሐራም ሐላል የሚባለውን ነገር ማስተማር ሙዓመላ የሚባለውን ነገር ደግሞ ማስተማር ልክ ስለ ሲያም እንደምንነገረው ስለ ሙዓመላ ይነገር ስለ እንግዲህ ሲያምና ዘካ ሶላት ሲያም እናምን ስንል ብዙ ሰው ለመናገር ትንሽ ስለሆኑ አህካሞቹም ለመናገር ስለሚቀለው ማወቁም ስለማይከብደው ከሆነ ደግሞ ሙዓመላውን በደንብ ያወቁ ሰው ደግሞ ብዙ ናቸው የዓሊሙ ቁጥር መጠን ከፍተኛ ነው በጣም ከፍተኛ የሚያስፈልገው ያክል አለ ይናገሩ ያስተምሩ ባይነኝ ያላሁ አለም مرحبا እንግዲህ በተመሳሳይ ደግሞ አሁን ያነሷቸው ማህበረሰብ ማድረግ ያለበት አለ ዑለማው ዱአቱ ደግሞ እነዚህ አገልግሎቶች ሸሪዓው መሰረት ያደረጉ ባንኮች ወደ ገበያ ገብተው ተወዳዳሪ ሆነው ከፍ ብለው ሐላል ነውና የሚያስፋፉት ለማህበረሰቡ የሚያደርሱት የሐላል አገልግሎቶች ነውና ግንዛቤን ማሳደግ ያስፈልጋል ግንዛቤውን ደግሞ እስልምና ያስቀመጣቸውን አስተምህሮቶች መሆናቸውን የተሳሳቱ እሳቢዎችን በማረቅ በማስተካከል ያው የሚጠበቅባቸውን ያደርጋሉ ብለን እናስባለን እንደ ባንክ ደግሞ ራሳቸው ደግሞ እስላሚክ ባንክ ነን ሸሪዓው መሰረት አድርገን ነው አገልግሎት የምንሰጠው የሚሉት ባንኮች ደግሞ ሂጅራ ባንክን ጨምሮ ማለት ነው ምን ማድረግ አለባቸው ይላሉ ማህበረሰቡን ወደዚህ ለመሳብ ወደዚህ አገልግሎት ለማምጣት ባንኮቹ ምን ማድረግ አለባቸው ባንኮቹ አማራጭ ሆኖ ከመቅረብ ውጪ ሌላ ግዴታ የለባቸውም በነገራችን ላይ መሰረቱን ስንመለከት አገልግሎታቸውን ማቅረብ እንጂ ህብረተሰቡን የማስተማሩ ግዴታ የዑለማዎቹ ነው የዱዓቶቹ ነው የዋዕዝ የሚያደርጉ ሰዎች ነው የዓሊሞች ነው የአስተማሪዎቹ ነው ቢሆንም ግን ምናቸውን መወጣት አለባቸው በተለያየ መንገድ ህብረተሰቡን ለማሳወቅ መጣር አለባቸው ካው እንደሚደረገው ለዑለማዎች ስልጠና መስጠት በተለያየ ብራንቾች ላይ ግንዛቤ ማስጨበጫ ማድረግ መሳጅዶች ላይ እና በዛ መልክ እንትን ማድረግ ነው ያለባቸው በያስባለሁኝ ሁሉንም እንግዲህ አላህ ነው መች مرحبا انقدي من البات يقر حساب يالا يمسلنيم الله سبحانه وتعالى جن ادرا يلنن بتهلي دك مولدن بتملكته እንድንርቀው ያስተላልፈልን መልእክት አለ ከመጀመሪያው ጀምረን ሐላልና ሐራምን ከመገንዘብ ጀምሮ ከዛ ደግሞ ወለድ ላይ መሰረት ያደረጉትን አገልግሎቶች ከመራቅ ጀምሮ አማራጭ ሳይሆን እንደ ዋና ሆኖ የቀረቡትን እስላሚክ ባንኮችን ደግሞ እንድንጠቀም በሚያደርግ መልኩ ሲያብራሩልን ቆይተዋልና ለዚህ በጣም ነው የምናመሰግነው እንደማገባደጃ ግን ያው በሸሪዓ አማካሪነት ነው ያገለገሉ ያሉትና እንደው የሸሪዓ አማካሪነት ስራ እንዴት ነው እርሶ ብቻዎት ነው አገልጋዮች አሉ አብረው እንደዚህ አሁን ሂጅራ ላይ ያላችሁ ሚና ምን ይመስላል የሂጅራ ላይ ብዙ ሰዎች አሉ ከኔም ውጪ ብዙ አማካሪዎች አሉ ሸሪዓ አማካሪዎች አሉ አንድ ሰው ብቻ አይደለም የሚያማክረው ሄዶ ቢያንስ ከሰባት እና ከዛ በላይ ሰው ነው የሚኖረው ያም ያው እንግዲህ አገልግሎት ለባንኩ አገልግሎት እየሰጠን አይደለንም እኛ ያለነው ባንኩ በትክክል አገልግሎቱን ስለመስጠቱና የተቋቋመበትን መርህ ሳይስት ስለመሄዱ ቁጥጥር ያደረግን ነው ያለነው ተቅሪበን ይሄ ነው ያለው ሸሪዓውን መሰረት አድርጓል አላደረገም ይለውን ማለት ነው አድርጎ ነው የሄደ ያለው ግን እዚህ ጋር መስመር የሳተ ነገር አለ የለም የምቻል ይሄ ይቻላል አይቻልም በዚህ መልክ እንሰራ አንሰራ በዚህ መልክ ልንሰራ ነው ይሄ ነገር ምን ይመስላል ይያሉ ያንዳንዱን ከትላልቅ መስአላዎች እስከ ትናንሽ መስአላዎች የሚሰሩትን ነገር ለኛ ያቀርቡልናል አዲስ ጥያቄ ይፈጠራል እንደውም በዚህ ሴክተር አዎ ጥያቄ ትወያዩባቸው ይኖራሉ አዎ በጣም ይኖራሉ አይደለም አንድ ግለሰብ ከባንኩ ጋር የሆነ ሙዓመላ ለማድረግ ባስገባው መሰረት እከሌ የሚባል ግለሰብ ይሄን ደብዳቤ ያስገብቶልናል ይሄን ደብዳቤ በዚህ እሱ ያቀረበውን ጥያቄ ልባል ያቀረበውን ጥያቄ በዚህ 1 2 3 በዚህ መልክ እናስተናግድ እንችላለን እኛ ከዚህ ውስጥ በየተኛው ነው ማስተናገድ የምንችለው ሁሉም ሲቻላል ይችላል ምን እናድርግ ተብሎ ነው የሚቀርበው ጭራሽ ስለዚህ እዛ ላይ እናንተ ብይን ትሰጣላችሁ ያን ነገር እናየዋለን ቃሎችንም ጭምር እንትኑ ውሉ ላይ ቃላቶቹ ምን አይነት ቃል አማርኛውን ቃል እኮ እናርመዋለን ማለት ነው ለምሳሌ ከሸርዑ ጋር የሚጋጩ ቃላቶች ካሉ በዚህ ቃል የተገለጸው ነገር አይሆን በዚህ መልክ ይስተካከል እንላለን ቃላቱ ዋጋ ስላላቸው ዋጋ ካለው ዋጋ ያለው ሲሆን ወኢላ አኺሪ ማንኛውም ነገር በዚህ መልክ ይሆናል ሂዶ እዛ ቦታ ላይ የክትትል ስራ ነው ምንሰራው ያው ይሄው ክትትል ራሱ ነው ማማከር የሚባለው የሸሪዓ አማካሪ ተብሎ ይጠራል ለምሳሌ የሆነ ሙዓመላ
ይሄ ከቅድሙ ጋር ተመሳሳይ ነው ከባለፈው ጋር ተመሳሳይ ነው ምክንያቱም በመርህ ደረጃ ሹራ አድርገን አይተንበት ንቃሽ አድርገን እንዴት ነው ብለን ያስቀመጥናቸው መርሆች ይኖራሉ በየሙዓመላቶቹ ለምሳሌ በሙሻረካ በዚ በሙራባሃ በከለ የተብሎ የተቀመጠ ካለ ለምሳሌ እዛ ላይኛ ዋናው ነገር እናስቀምጣለን ከዛ ተንስቶ ግን እያንዳንዱን ዝርዝር በሚሰሩበት ጊዜ ድኛ ያመጣሉ አንዳንዱ ለምሳሌ በሂጅራ ባንክ አሰራር ማለት ነው አንዳንዱ ለምሳሌ ጥያቄ ያስፈልገውም ብለው ወደ ስራ ገብተውበት ግንኛ ጥያቄ ከኖርበትስ እንደገና መልሳችሁ እንዴት ጥያቄ የለበትም ብላችሁ እንዴት ወስናችሁ ተዛራላችሁ ብለን ምናቋርጠው ሁላ አለ አቋርጠን እንደገና እኛ ሹራ አርገንበት ወይ ምን ከለክላለን ወይ ምን እንደቀጥሉ በዚህ መልክ ግን ይሁን ብለን ማሻሻያ ሰጥተን እናደርጋለን አዳዲስ አገልግሎቶች ሲመጡም እንደዛው ታደርጋላችሁ እንደዛው እናደርጋለን ይሄ አገልግሎት በዚህ መሰረት አይሆንም ይሆናል አይሆንም በዚህ ይሆናል ትላላችሁ ማለት ላለን ያም ያው ሸሪዓውን መሰረት ባደረገ ሳይሆን ሸሪዓው ላይ በቆመ መሰረቱም አስሉም ፈስሉም ሸሪዓ በሆነ መሰረት ያደረገ ሲባል ብዙም ስለማይገባኝ መሰለኝ ተባለኝ ምንጩ ከዛ የሆነ ማለት ቁርአንና ሐዲስ የሆነ እንደማለት ኸይር ፍቅሁ ላይ ትኩረት ያደርጋል ለማለት ነው አአ እንደዛ ነው እንግዲህ በየጊዜው በየ15 ቀኑ ለምሳሌ እንሰበሰባለን ከዛ በኋላ ንቃሽ የሚደረጉ ነገሮች ካሉ ንቃሽ እናደርጋለን ከሌለ ደግሞ አጀንዳ ከሌለ ለምሳሌ እየተሰሩ ያሉ የተደረጉ ወይም የተሰሩ ፋይሎችን እያንዳንዱን ፋይል እናመጣና ያንን እያየን ይሄ ነው ስራው እንግዲህ በጣም ደስ ይላል እንዲህ ያሉ ተቋማት ኖረውን በዚህ ደረጃ ዑለሞቻችን ተሰብስበው ደግሞ ጉዳዮቹን ቼክ የሚያደርጉበት ባላንስ የሚሰሩበት እያንዳንዱ ነገር ለማህበረሰቡ በሚጠቅም ሁኔታ መቅረቡን እስልምና በሚያስቀምጠው መንገድ ላይ መሆኑን እያረጋገጡ መጓዝ መቻል በጣም ደስ የሚያሰኝ ነገር ነው ያስባለሁ እንደው የመዝጊያ ንግግር መልእክት ካለዎት መጨረሻችን እናድርግ ኸይር እኔ እንግዲህ እምለው ህብረተሰባችን ሹብሃ የሆኑ ነገሮችና ዝም ብሎ አወዛጋቢ ነገሮችን ትቶ ግልጽ በሆነው ነገር እየተጠቀመ ቢሄድላለሁ አንደኛ ተገቢ ያልሆኑ ጥያቄና ዝም ብሎ የሚያወዛግቡት ነገሮችን ቢተው ምክንያቱም የነብያችን ሰለላሁ ዐለይሂ ወሰለም ወሲያ አደራ አንዱ ዳዕማ የሪብኩ ኢላ ማ ላ የሪብኩ ነው የሚያጠራጥርህን ነገር ትተህ ሐታ ማለት ነው ግልጽ የሆነው እንኳን ይቅርና የሚያጠራጥረውን ነገር ትተህ በማያጠራጥረው ሂድ ነው ስለዚህ የማያጠራጥረውን ተጠርጣሪ ያደረጉ ደግሞ ጭራሹን ግልጽ የሆነውን ወደ ጥያቄ አለመምጣትና በዛ መልክ እንድጓዝ ብዬ መከራለሁ እስላሚክ ባንኮቹም ሆኑ ደግሞ ተቋማት በቻሉት ያክል ለህብረተሰቡ ተደራሽነታቸውንም ሆነ ማድረግ የቻሉትን ሁላ በገንዘቡና በፋይናንሱ ብቻ ሳይሆን ማንነቱንም ከመገንባት አንጻርም ያቅማቸውን እንዲያደርጉ እላለሁኝ አላህ Subhanahu Wa Ta'ala ለخير يوفقن اللهم اكفنا بحلالك عن حرامك واغننا بفضلك عمن سواك والحمد لله رب العالمين ክብራትና ክብራን ተመልካቾቻችን እየተከታተላችሁ እየቆያችሁት ሂጅራ ቢዝነስ መሰናዷችን ነው ሂጅራ ባንክ ከሚንበር ቲቪ ጋር በመተባበር ወደናንተ የሚያደርሰው ልዩ ፕሮግራማችን ነው ትኩረቱን ቢዝነስና ኢኮኖሚ ያደርጋል ላለፉት 3 ሳምንታት እንግዲህ ሼክ ሰይድ አሊ ሀቢብ የሂጅራ ባንክ ሸሪዓ አማካሪ ናቸው ሳቸውን ቆይታ አድርገናል እንግዲህ በዋነኝነት መቼም የዒልም ነገር ከተነሳ ከመንደሩ የሚመለከተው መጥራት ስላለብን የሚመለከታቸው ጋር ቆይታ አድርገናል ጥያቄዎቻችንም በአጠቃላይ ይሄንን ትኩረት ያደረጉ ነበሩ እንደተጠቀማችሁበት ተስፋ እናደርጋለን የዛሬው ተከታተላችሁትን ይመስል ነበር አሁንም በሂጅራ ባንክ ሁሉም ቅርንጫፎች እንድትጠቀሙ እንጋብዛለን ከ100 የደረሱ ቅርንጫፎች አሉት ሂጅራ ባንክ በርካታ ደንበኞቹ እንግዲህ እየተገለገሉበት ይገኛሉ እርስዎም ዛሬ ነገ ሳይሉ እንዲቀላቀሉ የዲጂታል ባንኪንግ አገልግሎት እንድትጠቀሙ እንጋብዛለን አክሲዮኖቹንም ከ15000 ብር ጀምሮ በመግዛት ባለቤት እንዲሆኑና ይሄንን ተቋም ወደ ነገ እንድናሻገረው ለትውልዶቻችን የምንሰጠው አንድ ትልቅ ነገር እንዲሆን መልእክታችንን እናስተላልፋለን የሐላል ጉዞ የሐላል ተጠቃሚነታችን አላህ Subhanahu Wa Ta'ala በረካ እንዲያደርገው ዱዓችን ጭምር ነው ጉዞ ወደ ብሩህ ተስፋ ሂጅራ ባንክ ይሄንን ይመስላል የዛሬው ቆይታችን መሐመድ ሰይድ አቡ ሐኒፋ ብሪያች ቆይታ አድርጌያለሁ ኡስታዝና እንግዲህ ሹክራ ማረከላህ مرحبا ሳምንት በሌላ ርዕስና ዝግጅት እንገናኛለን እስከ ሳምንት ሰላሙ አለይኩም ወራህመቱላሂ ወበረካቱሁ